Do you speak English? አረምን በወጣኝ Do you speak Italian? አረ እባክህ በእናትህ ተወኝ እንዴ? How about French? How do you communicate with her? Do you speak Amharic? No. Oromic? No. Guragic? No. Afarik? No. Kambelik? No. ታዲያ ከዚህ ሰውዬ ጋር እንዴት ልንግባባ እንችላለን? ስትስቂ በጣም ታምሪያለሽ። ደረቅ ብዙ ሰው ይለኛል። አሁን ሊድ ትሰጠኛለህ? ምን? ስጠኝ ሊድ። ዝም ብሎ መሄዳለ እንዴ ጋር ብዙ ክፍያ? ክፍያ ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እና ናዲም ቆይቶ ነው የገባሽ? አይቀየርም። ቆይ ማምን ይቀየር? እነሱ ጋር ልጅ ከዛ ወደ አንቺ ምጣ መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ይሁን እንግዲህ ቤት ከገባን በኋላ ምንሽ ማንንም ሰው የሚያደርገው ነገር ታደርጊ ይችላል። ለምሳሌ ምንድነው ማለት ነው? ምንድነው ለምሳሌ? ኮመልሽ ያው ጥያቄው ግራም ያጋባ ግራም ያጋባ ግን አደረግን ብለሽ ብታስተውሹ እሱ የሚያስተውሰው ነገር ማንንም ሰው የሚያደርገው ደስ ይለኛል። ያው ኮሱ ነው ማለት ሊሆን የሚችለው። ስለዚህ ይትገዩን ያው እሱ ምን ትሰነልኝ ማንንም ሰው የሚያደርገው ምልሽ በቃ ቤት ገባን ያው ዞሮ ዞሮ መተኛት ነው። በርሜል ይሁን በርሜል ነገር አወጡ ይሁን ነገር ዝምብዬ ነው ማያቸው። እኔ ልብስና ጥባ አይደለም ያሉኝ እነዚህ ሰዎች። በርሜል ነገር አወጡ ሳፋ ነው ሳፋ አሉኝ። ሳፋ ነገር አወጡና ልጅቷ ውሃ ጨምራ በሳፋው ውስጥ ማጠብ ጀመረች ልብስ። በጣም ነው ኡብዬ ነው ያዘንኩት። ማሽንስ ይያለ የልብስ ማጠቢያ ያ ማሽን ይያለ በእጅ ማጠብ ልብስን? አረ ኢትዮጵያውያን ተመከሩ፣ አረ ተመከሩ፣ አረ ተመከሩ። ልብስ ማጠቢያ ማሽን ፕሬስ የሚደረግ በቃ ነጭ ልብስ ስታጥቢ ፕሬስ፣ ሲያደርቅ ፕሬስ፣ ካልሩ ፀሐይ ላይ ማሽን ይያለ በእጅ መፈተግ። በጣም ነው ያዘንኩት። መብረቅ እንደመታው ሰው ወክክን ያልኩት በቃ መኝታ ቤቴ ገብቼ ድህነታችን በቃ ምን ያህል ድህነታችን እንዴት በቃ ልብስ እንዴት በእጅ ነው ያጠበችው ልጅቷ። አሳዘነችኝ። I was shocked. I was like በቃ ኦ ማይ ጋድ ኦ ማይ ጋድ